ሰላም እንዴት ናችሁ? ከስድስት ወር ጀምሮ ላሉ ህጻናት የሚሆን በቀይሥር በስኳርድንችና በካሮት የሚዘጋጅ ጤናማ የህጻናት ምግብ ይዤላችሁ ቀርቤያለሁ። እስከመጨረሻው አብራችሁኝ ሁኑ። ቀይሥሩንና ስኳርድንቹን ልጬና ከተፈ ያዘጋጃቸዋለሁ። ቀይሥሩን ስኳርድንቹንና ካሮቱን አጥቤ ቀቅላቸዋለሁ። ለ10 ደቂቃ ነው ያበሰልኩት። ትንሽ አቀዝቅዤ ፈጨዋለሁ። ቀዝቀዝ ብሏል። የተወሰነ ውሃ እቀንስለታለሁ። በጣም እንዳይቀጥንብኝ የሚወፍር መስሎ ከታየን ከቀነስነው ውሃ ጠብ ያደረግን እንፈጨዋለን። ጥቅቅ አድርጌ ፈጨዋለሁ። ጥቅቅ አድርጌ ፈጨቻለሁ። መመገብ ይችላል ማለት ነው። ቆንጆና ጤናማ ምግብ አሰራር ነው። ሰርታችሁ ሞክሩት። ልጆቻችሁን በጣም ነው የሚወዱላችሁ። አስተያየት ጥያቄም ካላችሁ እቀበላለሁ። በሌላ ቪዲዮ እስክንገናኝ በያለንበት ሰላም ይግጠመን።